سبسكرايب لبوتيو لبوتيو جزاك الله خير. ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የኸይር ፈላጊ ፔጅ ተከታታዮች እንዴት ናችሁ? እንዴት አላችሁ? ሰላማችሁ በእያላችሁበት የተጠበቀ ይሁን። ቀደም ሲል አንድ ነገር ፖስት አድርጌ ነበር። በጋምቤላ ዙሪያ የተከሰተው ነገር ምንድነው? የሚመለከታቸውን አካል ያነጋገር ነው። ሙሉ መረጃ ሲደርሰኝ ወደ እናንተ መጣለሁ ብዬ መልእክት ማስተላለፍ ይታወሳል። እነሆ አሁን ከቦታው ያሉ ወንድሞች የገለጹልኝ እንዳለው ሁሉ የሚመለከታቸው አካላት የጋምቤላ ክልል ከፍተኛ ባለስልጣናትን ጨምሮ የክልሉ ኮሙኒኬሽን ቢሮ አሁን ወደ ቦታው ጉዳቱ ተከስቷል ወደ ተባለበት ቦታ እየተጓዙ መንገድ ላይ ለማደር እንደተገደዱ ነው የተነገረኝ። እንግዲህ መንገዱም ትንሽ አስቸጋሪ ሆኗል። እንደፈለጉት በረው ወደ ቦታው ላይ ለመድረስ አመቺ ባለመሆኑ ዛሬ መንገድ ላይ ያደረው ነገ ነው ቦታው ላይ የሚደርሱት። የሆነ ሆኖ ግን ጊሎ የሚባል ወንዝ አለ። ይሄ ጊሎ የሚባለው ወንዝ ከሚገባው በላይ ዝናብ በማግኘቱና ከሚገባው በላይ ፍሰት በመጨመሩ በጊሎ ወንዝ ዳርቻ ላይ የሚኖሩ የጋምቤላ ወንድሞቻችን እህቶቻችን ወገኖቻችን በዚህ የወንዙ የውሃው ጉዳት ሰለባ ሆነዋል ተብሎ ነው የሚጠበቀው። በዚህ የጉዳት ላይ ምን ያህል ሰዎች ተጎድተዋል፣ ምን ያህል አባወራ ተፈናቅለዋል የሚለውን መረጃ ነገ ከቦታው ላይ ሆነን እናደርሳለን ያሉኝ ከአካባቢው ላይ ካሉ የሚመለከታቸው አካላት ጋር በስልክ እንዳወራሁት ማለት ነው። ስለዚህ ነገ ጧት ይደርሳሉ ባላህ ፈቃድ። የነሱ መረጃ እንደደረሰን ወደ እናንተ እንመጣለን፣ ጉዳዮችንም እናሳውቃለን። ዘንድሮ አዲስ አበባ መላው ኢትዮጵያ የሚዘንበው ዝናብ ከፍተኛ እንደሆነ እየተመለከትን ያለ ነው። ለዚህም ምስክር የሚሆነው የአባይ የመጀመሪያ ዙር ሙሌት ከተጠበቀው ፍጥነት በላይ መሙላቱ አንዱ ማሳያ ነው። ሌላው አዋሽ ከሚገባው በላይ ዝናብ በማግኘቱ አፋር ላይ የተከሰተው ክስተት ሌላ ማሳያ ነው። ሌሎችም ወንዞች እንደዚሁ ስልጤ ላይ ወደ 6 የሚደርሱ ወንዞች ተገድበው ወደ አንድ አቅጣጫ እንዲወጡ ተደርገዋል። እነዚህ የተገደበው ለኸይር ለበጎ ነገር ነው። መስኖ አድርጎ ለማልማት ያካቢ ማህበረሰብ እንዲጠቀም ለማድረግ ታስቦ የተሰራ ቢሆንም የግድቡ ሁኔታ ቅድመ ጥናቱ ደካማ ስለነበረ ይላሉ የአካባቢው ባለስልጣናት። የአካባቢው ነዋሪዎችም እየገለጹልን እንዳለው ደካማ ስለነበረ ቅድመ ዝግጅቱ በጣም የተጠና ስላልነበረ ከጥቅሙ ጉዳቱ እያመዘነ ነው ያለው ይባላል። ስለዚህ ባለሙያዎች ገብተው ነገሩን እንደሚያስተካክሉት እነዚህ 6 ወንዞች ከጉዳት ይልቅ ወደ ጥቅም መዋል እንደሚችሉ ማሳያ ነው። ይሄም ሌላው የዝናቡ መጠን እንደጨመረ የሚያሳይ ነው። ዛሬ ደግሞ እየሰማን ያለነው ጋምቤላ አካባቢ ያሉ ወገኖቻችን ይሄ ችግር ደረሰባቸው እየተባለ ነው። እኛ የትኛውም አካባቢ ይመለከተናል፣ እኛ የትኛውም ቦታ ላይ በየትኛውም አይነት አቋም ያለ ሰው ሰው በመሆኑ ብቻ ሲጎዳ ጉዳቱ ጉዳታችን ይሆናል፣ ህመሙ ህመማችን ይሆናል፣ ስቃዩ ስቃያችን ይሆናል፣ ደስታው ደግሞ በተቃራኒው ደስታችን ይሆናል ብለን እምናስብ ሰዎች ነን። ምክንያቱም እኛ ሙስሊሞች ስለሆንን ነው። ሰውን ሰው በመሆኑ ብቻ እንድናከብር የታዘዝን ፍጥረቶች ስለሆንን ነው። አላህም የሚወደው ጉዳይ ይሄ ስለሆነ ነው። እገሌ እንትን ስለሆነ ነው የምረዳው፣ እገሌ እንትን ስለሆነ አረዳውም የሚል አስተሳሰብ የሞተ የዋዠቀና ይሄ ምናልባትም ሙሉ ሰው ከሚባል የማይጠበቅ አስተሳሰብ ስለሆነ ነው። ጋምቤላ አካባቢ የተከሰተው ክስተት መረጃው እንደደረሰን አፋር ላይ ሮጠን እንደደረስነው፣ ሲልጤ ላይ ሮጠን እንደደረስነው ጋምቤላ ላይም ሮጠን መድረሳችን ግድ ነው። ወገኖቻችን ናቸው፣ ወንድሞቻችን ናቸው፣ ከዚያ ከፍ ሲል ሰው ናቸው። ሰው ማለት ደግሞ አላህ ያከበረው ነው። የሰውን ልጅ ያከበር ነው ከተባለ አላህ ያከበረውን ሰው ሰው ሊንቀው አይችልምና ለእነኚህ ወገኖቻችን ደግሞ የሚደረገውን ጉዳይ በቦታው ላይ ተገኝተን የምናሳያችሁ ይሆናል። በአፋር በኩል ደስ የሚል ምላሽ እየተመለከትን ነው። ወንድሞች እህቶች፣ እዚህ ቦታ ላይ ያላችሁ በተለይ ያደረጋችኋት
አንዲት ስባሪ ሳንቲም ወደ ሌላ ጉዳይ አልሄደችም ቦታው ላይ ውላለች። ለዚህም በተለይ ሲልጤ ላይ ሄደን በነበረው ፕሮግራም ላይ የሲልጤ ያካቢው መስተዳድሮችን አግኝተናል፣ የመንግስቶችን አግኝተናል። እንደውም ካደጋና መከላከል ዝግጁነት ቀድሞ መምጣትና ሙሉ ሰው ዳታ ያደረጋችሁት የመጀመሪያዎቹ እናንተ ናችሁ የሚል መስክር ከነሱ አንደበት ተቀብለናል። 9 መኪና ነው አስከትለን ሄድነው ይቅርታ ከዘጠኙ ደግሞ ሶስቱ ለከብት የሚሆን መኖ የተጫነበት ነው፣ ሌላው ደግሞ ለማህበረሰባችን የሚሆን ነው። ለ1500 ለተወሰነ ቀናት በልተው የሚያገግሙበትን ነገር ማድረግ ተችሏል። አፋር ላይ የምንችለውን በሙሉ አድርገናል ወስደናል። አሁን ሁለተኛው ዙር ይሄዳል ብለን ያሰብነው የፊታችን ቅዳሜ ነገ ማለት ነው ነገ ብለን ብናስብም የሆነው ሆኖ ግን ከነገ በፊት ተብሎ ዛሬ ማለት ነው ትላንትና ማምሻውን 2 መኪና ልከናል። ለምን መሰላችሁ? ተጨማሪ ጉዳቶች ተከሰቱ። ተጨማሪ ጉዳቶች የተከሰቱት ተጨማሪ ዝናብና ተጨማሪ የጎርፍ መጠን ስለመጣና ዳርቻ ላይ የነበሩ ሰዎች የሃይቅ መሃል እየሆኑ ስለሄዱብን ነው። ውሃው እየበዛ ሲሄድ መስረግ ካልቻለ ወደ ጎን መስፋቱና ወቅታዊ የሆነ ወቅት ማከለ ሃይቅ እንደሚሰራ የሚታወቅ ነው። አፋምቦ መስረጊያው ቦታ ነው። እዛ ቦታ ላይ መለስተኛ ሃይቅ አለ። ያ መለስተኛ ሃይቅ ትልቅ ሃይቅ ወደ መሆን ደረጃ እየሄደ ነው። ሰዎች ኖሩበት የነበረ ቦታ ላይ ሃይቁ ተንሰራፍቶ ይቀመጣል። ስለዚህ ውሃው አሁንም የሚሄድበት ቦታ ስለሌለ አዋሽ እንደውም አንዳንድ ሰዎች ከሃዲ አይደለም ይሉታል። አገር ላይ ነው የሚዞረው፣ በሁሉም አገር ላይ አዋሽ ማታዩበት ቦታ የለም። ወደ ጉራጌ አካባቢ ሲሄዱ ይሄው አዋሽ ይሏቸዋል። ወደ ሆነ ቦታ ስትሄዱ አፋር ስትገቡ አዋሽ ነው እየዞረ ዙሪያ ጥምጥም ሄዶ ኢትዮጵያ ውስጥ ነው ሰርጎ የሚቀረው። ስለዚህ ከመስረግ አቅሙ በላይ የሆነ ዝናብ ሲዘንብ ግን ለጊዜው ብዙ ቦታ እየያዘ ይሄዳል። ያ የሚይዘው ቦታ የምንም አይደለም፣ የሰዎች መኖሪያ ነው፣ የከብቶች ግጦሽ ቦታ ነው። ያም ቦታ ለተወሰነ ጊዜ ያጡታል። ይሄ ጉዳይ በቅርቡ ከትላንት ወዲያ በተከሰተው የውሃው የሃይቁ መስፋፋት 400 አባወራዎች ተፈናቅለዋል። ስለዚህ የሚበሉት የሚጠጡት እስከ ቅዳሜ ድረስ መጠበቅ ስለሌለበት 2 መኪና በትላንትናው ማምሻውን ልከን ዛሬ ገብቷል። ዛሬ ከገባ በኋላ ከተማው ላይ ከገባ በኋላ ክስተቱ ወደ ተከሰተበት ቦታ እንዳይሄድ የጫንበት መኪና አልፎት ሊሄድ የሚችል ነገር አይደለም፣ የውሃው ፍሳሽ በብዛት ስላለ ማለት ነው። ምን ተደረገ? የወታደር መኪና ኦራል የሚባል ታውቃላችሁ አይደል? ኦራል እኛ የምናውቀው ድሮ የደርግና የኢህአዴግ ጦርነት ጊዜ ከተማ ሲገባ ነው። በጣም ትልቅ ጎማ አለው። እንዲሁም በወሬ ስንሰማ ጎማው ጥይት የማይበሳው ነው ምናምን የሚባለው ነው። እና ጎማው ከፍ ያለ ባሊስትራው ከፍ ያለ ስለሆነ ምንም አይነት ነገር አይበግረውም። ይሄንን መንግስት ሰጠን፣ በዛ መኪና ተጭኖ ሄዷል። በነገራችን ላይ የምንሰራውን ጉዳይ መንግስትም የሚያውቀው ጉዳይ ነው። ይሄን ጉዳይ እናንተም እንድትደሰቱበት ቦታው ላይ እያንዳንዱ የምትሆነዋን ነገር እናሳያለን። ዛሬ ወንድሞቻችን እዛ ቦታ ላይ ነው ያሉት፣ እዛ በረሃ ላይ ነው ያሉት። ለወንድሞቻቸው ለእህቶቻቸው እያከፋፈሉ ነው ያሉት። አልተኙም፣ አልደከሙም፣ አልሰለቹም። እነዚህ ሰዎች ሊመሰገኑ ይገባል። ይህንን ጉዳይ እያቀጣጠሉ ያሉ ወገኖችን ማመስገን ያስፈልጋል። ሰውን ያላመሰገነ አላህን አያመሰግንም ነው። ወገኖቻችን አፋሮች ረጂ የነበሩ ወንድሞች ናቸው። ዛሬ ስጡን አሉ እንጂ ነገ መመለስ የሚችሉ ናቸው። አትጠራጠሩ። አዋሽ መስረግ ጀምሮ መሬት እየወጣ ቦታቸው ላይ ሲመለሱ እንደገና ማልማት ይጀምራሉ። ከራሳቸው አልፎ ሌላውን ማብላት ይጀምራሉ። ኢትዮጵያዊ ቴምር እኮ ያለው ከአፋር ነው የሚመጣው። አፋር ላይ እኮ ነው ቴምር አምርተው ለመሃል ከተማው የሚያደርሱት። በርካታ ጠንካራ ገበሬዎች አሉ። በርካቶች ደግሞ የግብርና ቦታቸው በውሃ ተጥለቅልቆባቸዋል። 2 ሚሊዮን ብር፣ 3 ሚሊዮን ብር፣ 800 ሺህ፣ 900 ሺህ የከሰሩ በዚሁ ጥጥ ልማት ላይ የነበሩ አፋር ወንድሞችን ኢንተርቪው አድርጌ መጥቻለሁ። በቅርቡ የምታዩት ይሆናል። እንግዲህ ይህንን ክስተት ስናይ አፋር ስለሆነ ብቻ አይደለም የረዳነው፣ እኛ ኢትዮጵያውያንን ስለሆነና አፋር ወንድሞቻችን ስለሆኑ ነው። ሲልጤ ስለሆነ ብቻ አይደለም የረዳነው፣ ሲልጤ ወንድማችን እኛም ወንድሞቻቸው ስለሆነ ነው የሄድነው። ጋምቤላም ይመለከተናል። ጋምቤላም ኢትዮጵያ ነው፣ ወገኖቻችን ናቸው። መድረስ እንችላለን በመኪና። በመኪና ሄደን በእግር የሚኬድ ነገር ካለን በእግርም ሄደን ቢሆን ማድረስ አለብን። የጋምቤላውን ሁኔታ እንዳረጋገጥን ስንት አባወራ ተፈናቅለዋል፣ ስንት ሰዎች በቁጥር ተፈናቅለዋል፣ ከብት እንስሳ የተራበ የተፈናቀለ አለ ወይ፣ ጉዳቱ እስከ መቼ ይቆያል የሚለውን ነገር ከክልሉ የኮሚኒኬሽን ጉዳዮች ቢሮ መረጃ እየጠበቅን ነው። ይሄ መረጃ እንደደረሰን ወደ እናንተ እንመጣለን። ወንድሞች እህቶች፣ በኸይር ስራ አንቀደም፣ ኸይር ስራ ላይ አንሰልች። ኸይር ስራ የሚመጣው አላህ እኛን ስለወደደን ሊሆን ይችላል። እኛ በዛ ቦታ መሆን ልንሆን እንችል እንደነበረ ማሰብ ያስፈልጋል። አሁን እየረዳን ያለን ሰዎች የጎርፍ አደጋ እኛ ላይ ቢሆን ደርሶ የነበረው
ማን ነው የሚدرسልን ብለን ማሰብ ያስፈልጋል። እነዚህ ወገኖቻችን ዝም የሚሏቸው ይመስላችኋል? አያደርጉትም። ወገን ለወገን ደራሽ ማለት ይሄ ነው። የትኛውን ቦታ ላይ ስንሄድ የምናደርገው እንዲህ ነው። ሰዎች ጉዳት ሲደርስባቸው ሰዎች ሰው በመሆናቸው እንጂ የሆነ ዘር ላይ ወይ የሆነ ጎሳ አባል ስለሆነ ወይ የሆነ ዘር አባል ስለሆነ ወይም ደግሞ የሆነ ሃይማኖት ተከታይ ስለሆነ ብቻ አይደለም እናዝ ነው። በቅርቡ ኦሮሚያ ላይ ተከሰተ በተባለው አደጋ ምናልባት የታዋቂውን አርቲስት አጫሉ ሁንዴሳን ሞት ተከትሎ የደረሰው ጉዳት ወደ 167 ሰዎች አካባቢ እንደሞቱ ነው መረጃዎች እየወጡ ያሉት። የሆነ አካላት 67 ሰዎች ላይ ብቻ ሲያዝን ማየት የሚያሳዝን ጉዳይ ነው። እኛ ግን ስለ 167ቱ ሰዎች እናዝናለን። ምክንያቱም የተጎዱት ሰዎች ናቸው። የሆነ እምነት ተከታይ ናቸው የሆነ እምነት ተከታይ አይደሉም በሚል ማረለም መርዳት ያለብን ማዘንም ያለብን እንደዚህ አይደለም። ሰው የሚለው ነገር ሰውነት ይቀድማልና ሰው ለሆነ በሙሉ የሰው ልጅ ያዝናል። የሰው ልጅ የሆነ ለሰው ልጅ ማዘኑ ግድ ነው። የሰው ልጅ ለማዘን ዘር፣ ቀለም፣ ጎሳ፣ ሃይማኖት ሊገድበው አይገባም። ምክንያቱም ልባችን አንድ አይነት ስሪት ነው ያለው። ማዘን አለብን። ስናዝንም እኩል እናዝናለን፣ ስንረዳም እኩል እንረዳለን። ስለዚህ በጋምቤላ አካባቢ የተከሰተው ነገር ለጊዜው የደረሰኝ ወንዙ ጊሎ የሚባል ወንዝ መሆኑ ነው። ወንዙ ከዚህ በፊት ይመጣ ከነበረው የውሃ መጠን በጣም ጨምሮ ስለመጣ በዛ ዳርቻ ያሉ ሰዎች መጎዳታቸው ነው። ቁጥር አልደረሰንም። ያባወራ ቁጥር፣ የከብት ቁጥርና የቦታው ሁኔታ ወይም መቼ ነው ይሄ ጉዳት እስከ መቼ ሊቆይ ይችላል የሚለው ነገር ሙሉ መረጃ ከክልሉ ኮሙኒኬሽን ቢሮ እንጠብቃለን። የሚመለከታቸው መንግስት ባለስልጣናት ጋርም ቢሆን እዛው አካባቢ ያሉ ሰዎች ጋር በቅርቡ እንደዋወላለን። እስከ ነገ ጧት ድረስ የሚደርሰኝን መረጃ በሌላ ቪዲዮ ይዤላችሁ እመጣለሁ። የተወደዳችሁ ወንድሞች፣ እህቶች፣ የኸይር ፈላጊ አባላት በሙሉ ኸይር ፈላጊ 1 ሚሊዮን ፕሮጀክትን መቀላቀልና እንዲህ አይነት ችግሮችን ቀድመን መከላከል የምንችልበትን አቅም መገንባታችንን አትርሱ። የኸይር ፈላጊ የ1 ሚሊዮን ፕሮጀክት አባል መሆን የምትፈልጉ ከነዚህ ቪዲዮዎች በፊት ቀድም ብላችሁ ብትገቡ ሞላውን ፎርም በሊንክ ታገኙታላችሁ። ያንን ሊንክ ነው ዑመር ታይቶኛል። ምናልባት ዑመር ወንድሜ ኮሜንት ላይ አግኝቶ ሊያመጣላችሁ ይችላል፣ ወይም ደግሞ ልታናግሩ ትችላላችሁ። ሳውዲ አረቢያ ሪያድ ያላችሁ ሌሎችም ሊንኩ ያላችሁ ሰዎች ሊንኩን እየተቀባበልን በአጭር ጊዜ ውስጥ 1 ሚሊዮን እንሆናለን። 1 ሚሊዮን ግለሰቦች በወር 10 ብር በአመት 120 ብር ሲያወጡ በየአመቱ ይሄ ፕሮጀክት 120 ሚሊዮን ብር ይኖረዋል። እንዲህ አይነት ነገሮች ሲከሰቱ እናንተን ከመጠየቅ ቀድመን ያለንን አውጥተን እንሰጥና ይሄን ሰጥተናል ተኩት የሚል ነገር ልንጠይቅ እንችላለን። መተካት ይቻላል። መተካት እንጂ ቀድሞ አለመዘጋጀት አደጋ አለው። በነገራችን ላይ በዚህ ሰዓት ጋምቤላ ላይ ያሉ ወገኖቻችን የሚበሉት የሚጠጡትን ጎርፍ ወስዶባቸው ከትላንት ወዲያ የተከሰተ ክስተት እስከዛሬ ያልበሉ ሰዎች እንዳል የሉም ማለት እንችላለን ወይ? ነገር ግን እንዲህ አይነት አቅም የተዘጋጀ ነገር ቢኖርን ካለን ፕሮጀክት ላይ ብድግ አድርገን ወስደን እንሰጣቸዋለን። ሳይራቡ ቀድመን እንደርስላቸዋለን። ነገርየው የአላህ ውሳኔ ነው። ሰዎች የሰው ልጅ ህይወት ያለው በአላህ እጅ ነው። እሱ ፈልጎ ግን ሰበብ ማድረስ የሚባል ነገር አለ። ማንንም ሰው ሐኪም ቤት የሚሄደው ሰበብ ለማድረስ ነው። አዳኙ አላህ ነው። ነገር ግን ሰበብ ማድረስ ግድ ነው። የማንኛውም ሰው የሚሰራው ሰበብ ለማድረስ ነው። ሰጪው ግን አላህ ነው። የሆነ ሆኖ እኛም የምናደርገው ነገር ሰበብ ማድረስ ነው። ስለዚህ የዋን ሚሊዮን ፕሮጀክትን አባል በመቀላቀል አንደኛ ደረጃውን የጠበቁ ሆስፒታሎች በሀገራችን እንዲኖሩን እናድርግ። ሁለተኛ ደረጃውና ጥራቱን የጠበቁ ልጆቻችን የሚማሩባቸው ትምህርት ቤቶች እንዲኖሩን እናድርግ። ሶስተኛ አይታሞች የራሳቸውን ዲን እየተማሩ እያወቁ ከወገናቸው ጋር እየተግባቡ የሚኖሩበት የሚያድሩበት የሚያድጉበት ተቋም እንዲኖረን እናድርግ። በርካታ በርካታ ጉዳዮች አሉ። አረጋውያን መንከባከቢያ ቦታ አለን እንዴ? አንዳንድ እኮ ተቋማት በእርዳታ ሰበብ ሃይማኖት ነጋዴዎች ሆነዋል አይደል? እያየነው ነው። የዚህ እምነት ተከታይ ካልሆንክ፣ እንደዚህ ካልጸለይክ፣ እንዲህ አይነት መጽሐፍ ካላነበብክ እየተባሉ ወገኖቻችን በስተርጅና አخر በመጨረሻቸው እየተበላሹ የምናይበት ሁኔታ አለ። ለምን እኔ አንቺ አንተ ስለተኛን እኛ አቅም አለን። አቅማችንን ግን አስተባብረን አንድ አድርገን ማምጣት ስላልቻለን በዚህ ቦታ ላይ እባካችሁ ልዩነት እንዳናመጣ። ይሄ በተለይ ዚ ፍርቃ ተከታይ የሚል ብዙ አሳጥቶናል፣ ብዙ ተመተናል። በዚህ ካልተማርን መቼ ነው የምንማረው? ተቋማችንን ማጠንከር ካለብን የራሱ የሆነ የገቢ ምንጭ ያለው አንድ ተቋም ያስፈልገናል። 1 ሚሊዮን ፕሮጀክት ይሄው አሁን ዑመር ወንድሜ ኮሜንት ላይ የጻፈላችሁ ነው። ይሄንን ሊንክ በመጫን ፎርሙን መሙላት ነው። በአማርኛ ነው የተዘጋጀው። ስም ይጠይቃል፣
ስም ከነ አያት ትሞላላችሁ። ስልክ ቁጥር ይጠይቃል። ስልክ ቁጥር ትሞላላችሁ። ሙያችሁን ትሞላላችሁ። ብዙዎች ትንሽ ግር ያላችሁ ልዩ ችሎታ የሚለው ነው። ልዩ ችሎታ ምን መሰላችሁ? ለምሳሌ የስነ ጽሁፍ ችሎታ ያለው ሰው ይኖራል። ያንን የስነ ጽሁፍ ችሎታውን ኸይር ስራ እንዲሰራበት ማድረግ እንችላለን። ብዙ አይነት የጥበብ ስራዎች አሉ። እንደዛ አይነት ችሎታዎች ያላቸው ሰዎች ያንን ችሎታቸውን አንደኛ ከፍ እንዲያደርጉ ማገዝ ነው። ሁለተኛ በዛ ችሎታቸው ኸይር እንዲሰሩ ማድረግ ነው። ሙያ የምንጠይቀው ሙያም ስለሚለገስ ነው። ወንድሞች ሙያ ይለገሳል። ልብ በሉ፣ ከሙያ በላይ ትልቅ ልገሳ የለም። አንድ በጎዳና ላይ ያለ ወንድም ወይም እህትን አምጥተን አንድ ሰው ቀለም የመቀባት ሙያ አለው በረዳትነት ይዞ ወይም ጅብሰም የመስራት ከተማችን ገና እየተገነባች ስለሆነ በዚህ ሙያ ላይ ያሉ ሰዎች የተሻለ ስራ ይሰራሉ ተብሎ የሚታሰቡ ናቸው። እና ትልቅም ሙያ ነው የጅብሰም ስራ። የጅብሰም ስራ የሚሰራ እውቀት ልምዱ ያለው ሰው አንድ ከጎዳና ላይ አንድ እህትና አንድ ወንድም ይዞ አንስቶ በረዳትነት አብረውት እንዲሰሩ በማድረግ የእሱ ሙያ እንዲለምዱት ቢያደርግ ሙያውን ለገሳቸው ማለት ነው። አያችሁ አይደል? ይሄ ሰው እነዚህን ሰዎች ባለሙያ አድርጎ ወደ ሀብት ደረጃ አደረሳቸው። እነሱም መሰሎቻቸውን እያነሱ እንደዚሁ ባለሙያ የማድረግ ስራ ይሰራል። ሁለተኛ ሙያዎችን የሚያገናኝ ኮል ሴንተር ይኖረናል ብለን እናስባለን። በተደጋጋሚ የምናገረው አስፈላጊ ስለሆነ ነው። ኮል ሴንተሩ ምንድን ነው የሚሆነው? አንድ ሰው ለምሳሌ ቤት ማሰራት ቢፈልግ ኢንጂነሮች ፍለጋ፣ አናጺና ግንበኞችን ፍለጋ በየቦታው መንከራተት የለበትም። በዋን ሚሊዮን ፕሮጀክት በወጣው ኮል ሴንተር ይደውልና ቤት መስራት ፈልጋለሁ እንደዚህ ግራውንድ ፕላስ 1 እንደዚህ አይነት ደረጃ ያለው በዚህ ያህል ካሬ ሜትር ምናምን ብሎ ያስረዳል። ኮል ሴንተሩ ከባለሙያዎች ላይ የሥራ ልምድ ካስገቡ ባለሙያዎች ላይ ዝርዝር ያይና ለገሌ ይደውላል። ኢንጂነር ገሌ እንዲህ አይነት ቤት አቶ ገሌ ሊያሰራ ይፈልጋልና አገኘው። እዚህ ውስጥ የደላላ ምናስከፍለው ነገር የለም። ግን ስራዎችን እንዲህ በማድረጋችን ይሄ የኢንጂነር ነገ መስጊድ ስንሰራ የነጻ አገልግሎት እንዲሰጠን እንጠይቃለን። በአመት አንድ ሊሆን ይችላል፣ ሁለት ሊሆን ይችላል። የህክምና ባለሙያ የታመመ ሰው ሲጠይቀን በዚህ ህመም ላይ ፕሮፌሽን ያደረገው እንትኑ የሰራ ዶክተር እገሌ የሚባል አለ፣ ቀጥታ እናገኘዋለን፣ ከሱ ጋር እናገናኘዋለን። ከፍሎ ነው የሚታከመው። ነገር ግን ይሄ ዶክተር በአመት ሁለትም ሶስትም ሰው ቢሆን በነፃ ያክምልናል። ዋን ሚሊዮን ፕሮጀክት በጣም ብዙ ችግሮቻችንን የምንቀርፍበት ነው እና የዋን ሚሊዮን ፕሮጀክት አባል እንድትሆኑ በድጋሚ በፍቅር በአክብሮት እጠራችኋለሁኝ። ይሄ ጉዳይ በፈቃደኝነት ብቻ የሚደረግ ነው። ፈቃደኛ የሆናችሁ አንድ ሚሊዮን ሰዎች ነገ ሌላ አንድ ሚሊዮን መፍጠር ስለምንችል ሁላችንም የምንችለውን እናድርግ። ቤተሰቦቻችንን እናስመዝግብ፣ ራሳችንን እንመዝግብ፣ ልጆቻችንን እንመዝግብ፣ የሞቱ ወገኖቻችንን አንርሳ፣ እነሱንም እንመዝግብ። በወር 10 ብር በአመት 120 ብር አንድ ግለሰብ የሚከፍለው ነው። በአመት 1 ሚሊዮን ሰዎች 120 ሚሊዮን ብር ማምጣት ይችላሉ። ችግሮቻችንን በብዛት መቅረፍ እንችላለን ብዬ ተስፋ አደርጋለሁ። እንግዲህ ሌሎች መረጃዎችን ወደ እናንተ ይዘን እንመጣለን። ለምሳሌ በቅርቡ እያየን ያለነው የአወሊያን ኬዝ እንደ አዲስ እንደገና እንዘምትበታለን። አወሊያ ትምህርት ቤታችን ነው። አወሊያ የተማረውም ያልተማረውም ይመለከተዋል። አወሊያ ሙስሊም ለሆኑ ሰዎች በሙሉ ግዴታው ነው። አወሊያችንን ከፍ አድርገን አወሊያችን አሁን ካለችበት ስታንዳርድ ከፍ ብላ ተመራጭ የሆነች ትምህርት ቤት የምትሆንበት፣ ተመራጭ የሕክምና ጣቢያ ያላት የምትሆንበትን መንገድ አሁን መስራት አለብን ብዬ አስባለሁኝ። በቅርቡ እዛ ቦታ ላይ ገብቼ አይቻለሁ። አንዳንድ ነገሮችን አውርቻለሁኝ። እኔ ከወሬው ይልቅ ወደ ተግባሩ መግባቱን እመርጣለሁና ከአወሊያ የኮሚቴዎች ጋር አሁን ከተመረጡ ኮሚቴዎች ጋር ተነጋግረን እነሱ ፈቃደኛ ሲሆኑልን ሆስፒታሏን እኛንን መገንባት ያለብን። የቀራት 8 ሚሊዮን ብር ብቻ ናት። 8 ሚሊዮን ብር ለእኛ ለሚሊዮኖች ከባድ ነው እንዴ? አይደለም። 1 ሚሊዮን ሰዎች እኮ 8 ብር ብቻ በማምጣት የሚያመጧት ተራ ብር ናት። ይህንን ደረጃውን የጠበቀ ሆስፒታል በኸይር ፈላጊ አባላት ሰርተን ብናስረክብ እንዲው ነገ ለልጆቻችን ታሪክ የምንነግረው ነገር አስቀመጥን ማለት አይደል? ለነገ ልጆቻችን አወሊያ እኮ እንዲህ አይነት ትምህርት ቤት ነበረ ከማለት ይሄው ይሄ ነው ትምህርት ቤቱ ብለን እንድንነግራቸው የሆነ ስራ ሰራን ማለት አይደል? ስለዚህ አወሊያ የኔ ነው፣ አወሊያ የኔ ነው የምንለው የእኛ ነው ትንሽ ስለሚያሰንፍ ነው። የኔ ነው ብላችሁ ሁላችንም የምንችለውን እናደርጋለን። ነገር ግን መሄድ ያለበትን ፕሮሰስ ከባለሙያዎቹ ወይም ደግሞ እዚህ ኮሚቴ ከተመረጡት ጋር ተነጋግረን ግሪን ላይት ሲሰጠን ሆስፒታሏን እንገነባለን። ሆስፒታሉን ከጨረስን በኋላ ሌላው ነገር ካላለቀ እሱም ይመለከተናል። የኔ ነው፣ ያንቺ ነው፣ ያንተ ነው። ኢንሻአላህ ሰርተን እናያለን።
ሰርተን እንለወጣለን። ሁሉም ሰው ወደ ተግባር የምንፈልገው ተግባራዊ ዳዋ ነው። ተግባራዊ ዳዋ ራሳችን የምናደርገው የምንንቀሳቀሰው ነው። ከማንም የምንጠብቀው ሳይሆን የራሳችንን የምናደርግበት መንገድ ነው። ይሄ ተግባራዊነት ሲለመልም ለውጥ ይመጣል። ለውጥ ይመጣል፣ ነውጥ ይጠፋል። ኢንሻአላህ ስለተከታተላችሁኝ አመሰግናለሁ። ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።